hear me? ይሰማል ዳኒ? አዎ ይሰማኛል። እሺ አንተ ስላይድህን እንትን ማድረግ ትችላለህ? Okay. Are they joining back? አዎ ወደ ላይቭ ተመልሰናል። Oh. All right. Okay. Apologies. So we're back. Yes. መቀጠል እንችላለን? አዎ All right, perfect. 40 ደቂቃ አለ። 40 ደቂቃ አልጠቀም 40 ደቂቃ I promise. So I'm going to keep it really short. እሺ I'm going to keep it really short እና basic የሆኑ ነገሮችን ነክተን we'll just finalize. Okay. I'll show you really a couple of really cool tricks that you can try and ለምትማሩበት ነገር ኢንፑት የሚሆናችሁን ነገር I'll show you in a minute. So all right, so we can create multiple warehouses ማለት ነው። ከዛ ደግሞ we can create locations within warehouses. So ቅድም define ስላደረግነው a location is within like በዛ warehouse ውስጥ ያለ ቦታ ነው. It could be a shelf, it could be አንደኛ ሼልፍ ሁለተኛ ሼልፍ እያለን parent location ይኖረዋል which is አሁን ለምሳሌ የዚህ parent location we can call it የቅድሙ warehouse ወይ ደግሞ ስቶካችን ጋር ያለው የምቅድሙ ወይ defined የሆነው ስቶክ ውስጥ ያለ ከዛ ግን ሼልፍ 1 ብለን ዲፋይን ልናደርገው እንችላለን ማለት ነው። ሶ እሱ ጋር ያለውን additional information location type internal location virtual location የሚል አለ። ሶ virtual location ጥቅሙ ምንድነው? ለወደፊት በደንብ ተቻውን እናደርገዋለን። ከዛ storage category define እናደርገዋለን። ከዛ is this a scrap location ይለናል። scrap location ምንድነው? So scrap location is basically a virtual location. So ምንድነው? It's for example like item perishable ሽንኩርት ቲማቲም ወይ ደግሞ it could be anything consume የምናደርገው ነገር ካለ ወይ ደግሞ የሚበላሽ አይተም ሊሆን ይችላል ሁሌ ስክራፕ እናደርጋለን። ስለዚህ የአይተም it's a virtual location የተበላሸውን እቃ ወይ beyond repair የሆኑትን እቃዎች በሙሉ ወዴት ነው የምናስገባው? ወደ ስክራፕ ሎኬሽን ነው። ሶ ስክራፕ ሎኬሽን ከሆነ you see it will remove this logistics ምክንያቱም basically እየጣልነው ነው ግን ነገር ግን because we have to be accountable for it and we need to have a place for it it's called a scrap location ማለት ነው። so is this a replenishment location የሚል ጥያቄ አለን? no we just leave it as that. then removal strategy አለን። so what is a removal strategy? basically ኢንቨንተሪያችን ውስጥ አይተም የምናስቀምጥ ከሆነ የምናስገባ ከሆነ we need to have a removal strategy ምን ማለት ነው? እዚህ የሚገቡት አይተሞች እንዴት ነው የሚወጡት? so for example ለዚህ ሼልፍ 1 ላይ የሚመጡ እቃዎች by default ካቴጎሪ ፕሮዳክት ካቴጎሪ ጋር ሊንክ ማድረግም ስለምንችል you can see on top products የሚል አለ። so እዚህ ጋር የሚቀመጡት for example perishable ሊሆን ይችላል። ስለዚህ perishable ከሆነ we want first in first out ሊሆን ይችላል። መጀመሪያ የገቡት እቃዎች መጀመሪያ እንዲወጡ እንፈልግ ሊሆን ይችላል። ወይ ደግሞ ላስት ኢን ወይ ደግሞ መጨረሻ የገባው እቃ መጀመሪያ እንዲወጣ ልንፈልግ እንችላለን። ወይ ደግሞ first expiry first out which is basically ቀድሞ የገባ እቃም ሊኖር ይችላል ግን የሱ ኤክስፓየር ዴት ገና 1 አመት ኖሮት ፕሮባብሊ ግን 3 ወር ፕሮዳክት 3 ወር ኤክስፓየር ዴት ያለው አይተም ግን አዲስ አስገብተንም ቢሆን ኤክስፓየር ዴቱ ከነዛ ካሉት ቀድሞ ስለሚመጣ እነሱን ነው ሪሙቭ የምናደርገው ማለት ነው። ወይ ደግሞ እንዳወጣ ወይ ደግሞ የዛን ፕሮዳክት ሽያጭ ሳደርግ ኦርደር የሚያደርገኝ አውቶማቲካሊ በዚህ ስትራቴጂ መሰረት ነው ማለት። ስለዚህ ያንን አይተም አውጣ ነው የሚለኝ። ሶ እነዚህን ስትራቴጂዎች በሎኬሽን ደረጃ ዲፋይን እናደርጋቸዋለን ማለት ነው። ሶ I'll just save this one and you can see ከዚህ ጋር ከፕሮዳክት ጋር ከፑት አዌይ ሩልስ ጋር ሊንክ ማድረግ እንችላለን። ሶ ፑት አዌይ ሩልስ to put it simply ምን ማለት ነው? አንድ እቃ የሚቀመጥበት ህግ ማለት ነው። ማለት የሆነ አይተም ሲመጣ ይሄ ፕሮዳክት አራይቭ ሲያደርግ ሼልፍ 1 ላይ ይሄኛው ፕሮዳክት አይተም ሲያደርግ ሰብ ሎኬሽን እዚህ ላይ በዚህ ኦርደር አስቀምጥልኝ ማለት ነው። so that
ሲምፕሊ የአይተም ልክ ቦት ስናደርገው ሎኬሽን ወይ ደግሞ ዲሊቨር መደረግ ያለበት ወይ ስቶር ሎኬሽን ብሎ የሚያስቀምጥልን ቤዝድ ኦን ዲስ ኦርደር ነው ማለት ነው። ሶ ሲምፕሊ ፑት አዌይ ሎኬሽን ማለት ያ ነው። ሶ ነቲንግ ቱ ኮምፕሊኬትድ አባውት ኢት። ሶ ፋይናሊ ራውትስ የሚላለ ሶ ራውትስ አሁን ቢኮዝ ዊ ሃቭ አክቹዋሊ ክሪኤትድ ቅድም ማልቲፕል ራውት ባይ ሪሲቭ የሚላለ ናው ዊ አክቹዋሊ ሃቭ ሞር ኦፕሬሽንስ ዊች ኢንተርናል ትራንስፈሮቹ አሉ። ናው ዩ ካን ሲ ማልቲፕል ደብልድ ሆኗል ማለት ነው። ሶ ራውትስ ላይ something really interesting. So sometimes you have by default Odoo archived የሆኑ ራውቶች አሉት። ሶ እዚህ ጋር archived ጋር ብትመጡ replenish to order የሚል ኤምቲኦ አለ። ሶ ኤምቲኦ ማለት ምን ማለት ነው? ሶ ምንድነው archived ምንድነው? ሶ archived ማለት ቤዚካሊ ይሄ አክቲቭ ራውት አይደለም which means ፕሮዳክት ኮንፊግሬሽን ውስጥ የለም። ሶ replenish to order ማለት ምን ማለት ነው? ይሄ አይተም ስቶካችን ውስጥ ባይኖርም ሊሸጠው ይችላል። ምን ማለት ነው? ለምሳሌ ሌትስ ሴይ እኔ ላፕቶፕ ነጋዴ በሆን አይ ዋንት ቱ ላፕቶፕ ገዝቼ ኢንቨንተሪ ላይ ማስቀመጥ አልችልም። ነገር ግን የሆነ ሰው መጥቶ ይሄን ላፕቶፕ እፈልጋለሁ ብሎ ማለት እኔ ሊስቴ ላይ ኢንቨንተሪ ላይ ፕሮዳክቱን እንደ ካታጎሪ አስቀምጫለሁ ወይ ደግሞ ፕሮዳክት ክሬት አድርጌያለሁ፣ ግን ኢንቨንተሪ ስቶኪ ላይ ዜሮ ነው። ስለዚህ መሸጥ ግን ስቲል እፈልጋለሁ። አይ ዶንት ዲፔንድ እኔ እቃውን መያዝ ያለ መያዝ ዲፔንድ ማድረግ ከሆነ እና ሁልጊዜ ምገዛው ምሸጠው ገዝቼ ከሆነ ሪፕሌኒሽ ኦን ኦርደር ወይ ደግሞ ሳዝ ላይክ ሴልስ ሲኖረኝ ነው ይሄ ነገር የሚታዘዘው ማለት ነው፣ ምገዛው ማለት ነው። ሶ ይሄንን ምን ታደርጉታላችሁ? አናርካይቭ ታደርጉታላችሁ እንደዚህ አይነት ፕሮዳክት ካላችሁ ማለት ነው። ሶ ናው እዚህ ጋር መታችሁ ሌትስ ሴይ አሁን ፎር ኤግዛምፕል ፕሮዳክት ጋር ብትመጡ you can see desk variant እዚህ ጋር ሶ ናው እዚህ ጋር መተን ኢንቨንተሪ ጋር ስንመጣ ራውትስ ይለናል። ሶ ናው እዚህ ጋር ባይ የሚል አለ፣ ከዛ ደግሞ ሪፕሌኒሽ ኦን ኦርደር የሚል አለ። ሶ ዩ አክቲቬት ዳት ማለት ነው። ሶ ይሄንን ሴቭ እናደርገዋለን ማለት ነው። ሶ the purpose is ለምሳሌ ይሄን አይተም ሴል ጋር መጥቼ ኒው ኦርደር ኤንድ እቃ ለሆነ ሽያጭ እያደረግኩ ቢሆን product ደግሞ ዴስክ ቢሆን I can of course because we have created this variations large small let me just use yellow for this example and add a quantity of 7 all right 7 ቢሆን confirm ብናደርገው ምን happen ያደርጋል? I can let me just confirm this. It will automatically create a purchase ማለት ነው። ምን ማለት ነው? Because I don't keep an inventory, Odoo is smart enough to say, oh, you see, like I don't have it in inventory, but ziga you can see reserved 0, no future availability ይለኛል። Because again, on the same because it's configured in a way that it replenishes on order, it creates a purchase order ማለት ነው። So this is linked ከpurchase ጋር so purchase ጋር ስትመጡ you can see ሲስተሙ አውቶማቲካሊ RFQ ያዘጋጅልና ወይ ደግሞ ሪኩዌስት ፎር ኮቴሽን ለቬንደራችን ስፔሲፊካሊ ያዘጋጅቶ ደስክ የሎ መግዛት አለብኝ ይላል። it's because of that configuration on the product ማለት ነው። so that is replenishment ጋር የተያያዘ ነው ማለት ነው። so ስለ ራውቲንግ አንዱ የራውቲንግ አንዱ አካል ስለሆነ ማለት ነው ይሄንን it's also a very cool trick to be honest. So you can see that now because we have unarchived it, it's actually here ማለት ነው። alright so we have a bit of ground more to cover ግን ለእናንተም ለኪዩኤንዲ ታይም እንዲኖረን so basic የሆኑትን ነገሮች ታችን እናድርግ right. so with Odoo again ቅድም ያልኳችሁ ኮንሰፕት double entry accounting ላይ ያለው ኮንሰፕት actually applies which is ሁልጊዜ አይተም ሲመጣ የሆነ ሪሙቭ የሚያደርግበት ፕሌስ ይኖረዋል which means for example you can see operationችን create ስናደርግ let's come here okay because let's say receipts ጋር አንድ ኦፕሬሽን ስላለን እዚህ ጋር and we open this now see ይሄ አይተም የመጣበት ወይ ደግሞ ሶርስ ሎኬሽን አለው ከዛ ደግሞ ዴስቲኔሽን ሎኬሽን አለው so virtual ቢሆን we still have a source location that is called vendor ማለት ነው። እንደምታዩት እዚህ ጋር from ብሎ የትኛል partner/vendor so partner/vendor is actual location no? it's a virtual location which means real location አይደለም ግን because we have a double entry inventory ስለሆነ ያለን ከሶርሱ ላይ ምን ይለዋል
ይቀንሰውና ወደኛ ኢንቨንተሪ አድ ያደርገዋል ማለት ነው። ስለዚህ ሁሌም ደብል ኢንትሪ ነው ያለው። ሶርስ ሎኬሽን ምናልባት እዚህ ጋር viewable እንዲሆን actually it's not here but you can activate this one. So source-ን ማየት እንችላለን ማለት ነው። የመጣበት source location perhaps እዚህ ጋር ሊኖር ይችላል። so source document and source location ይኖረናል። so we are always using the double entry system. so now we have created operations type, right? ብዙ አይነት ኦፕሬሽኖች አሉ። ስለዚህ like ቅድም እንዳልኳችሁ ነው። so basically these operations are ምንድን ናቸው? ቱዱ ናቸው። ቱዱ ሊስት ለኢንቨንተሪ ማናጀራችን ቱዱ ሊስት ነው። so like ዛሬ ስገባ for example you can see ሪሲት አለኝ and delivery order አለኝ። so we created the delivery order. why? ቅድም ሴልስ ስናደርግ ምን ክሬት አድርገናል? ሴልስ ኦርደር አድርገናል። so ሴል ያደረግነውን አይተም ምን እየጠበቀ ነው? now you can see this is actually waiting for another operation because it's not available. because ቅድም ፕሮኪውር ስናደርግ ለዚህ አይተም ኢንቨንተሪያችን ውስጥ አቬለብል አይደለም የገዛ ነው አይተም ማለት ነው። so you can see it's not available ስለዚህ it's waiting for another operation ማለት ነው። so what I will just do is actually procurement ጋር መጥቼ purchase ጋር መጥቼ የቅድሙን RFQ ይሄንን ወደ purchase order ብቀይረው which makes it confirm order below. now you can see receipt ይኖረናል፣ ሴል ይኖረናል ማለት ነው። so like just to give you an idea መተን አሁን እዚህ ጋር ዲሊቨሪ ያለን ሪሲት አለን። so ዲሊቨሪያችን ጋር ምን happen ያደርጋል? ከዌቲንግ from another operation to ወደ ዌቲንግ እንዲመጣ ምን ማድረግ አለብን? ያንን አይተም መጀመሪያ መቀበል አለብን ማለት ነው። so I can come here ready ላይ ያለን ስለዚህ አይተሙ መጥቷል፣ ቫሊዴት አድርገዋለኝ። I need to give it serial number. let me just generate another one and save and validate it. so I am adding it into my inventory ማለት ነው። so once that is done you can say I have one item to deliver. she's a to-do list ነው ያልኳችሁ ለዚህ ነው። ስለዚህ ሁሉም ሮሉን እየተወጣ ከሪሲቭ ጀምሮ now you can see product is available. so you can see ከዌቲንግ ምን አድርጎናል? ሬዲ አድርጎልናል ማለት ነው። ስለዚህ እኔ as a procurement personnel ካልሆንኩኝ just the system automatically ready ነው የሚለኝ ራሱ ነው even though generate አድርጎ ቢያስቀምጥልኝም ማለት ነው። so now it's ready actually አይተሙን አውጥቼ ዲሊቨር ማድረግ እችላለሁ ማለት so ምናልባት በጣም ፕራክቲካል በሆነ like ኢትዮጵያ ውስጥ ባለ ሱፐርማርኬት or ሱቅ አይነት ፎርማት እንዴት አፕላይ እንደሚያደርግ ደግሞ we'll just discuss and a short ማለት ነው። so ምናልባት ከሱቅ ይልቅ ምናልባት ትንሽ ከፍ ያለ የካምፓኒ ኦፕሬሽን ላላቸው so we'll just validate it. now I have actually delivered the item ማለት ነው። ከዚህ ጋር ዲሊቨሪ ኖቱን ፕሪንት ማድረግ እንችላለን። ፒኪንግ ኦፕሬሽን or ሪተርን perhaps አይተሙ የሚመለስ ከሆነ እንዴት ሪተርን እንደምናደርግ ደግሞ ከቨር የምናደርግበት ግራውንድ ይኖረናል ማለት so the operation basically ምንድነው? እነዚህ ታስኮች ናቸው። በቃ ምን ኦፕሬሽን አለ የሚለውን ድርጅታችን ውስጥ አይተን ክሬት እናደርጋለን። so እዚህ ጋር መተን ኦፕሬሽን ታይፕስ የሚል አለ እዚህ ጋር መተን so you can see receive, internal transfer, delivery orders ለዌርሃውስ 2 ያሉ ኦፕሬሽንስ አሉ፣ ለሜን ዌርሃውሳችን ያሉ አሉ። so እዚህ ጋር መተን we can create and define that operation ማለት ነው። so that to do list for example picking የሚባል ኦፕሬሽን ካለ ወይ ደግሞ ፓኬጂንግ የሚባል ኦፕሬሽን ላይ ካለ ወይ ደግሞ ለፓኬጂንግ more of picking is a good option. so picking የሚል ኦፕሬሽን ታይፕ ክሬት አድርገን ምንድን ነው የሚሰራው? ከመቀበል ነው ዲሊቨር ማድረግ ነው የሚለውን እዚህ ጋር ዲፋይን እናደርጋለን ማለት ነው። so sequence barcode we actually use the barcode ለኦፕሬሽን ጭምር ማለት ነው። I'll show you when we have about time how we can do an operation. so ምናልባት let me use የቅድሙ ዴሞ ዴታቤዝ ያለበትን just to give you an idea. so for example እዚህ ጋር መተን barcode የሚል application አለ። so the barcode it works hand in hand. እዚህ ጋር I have a very simple በጣም simple የሆነ barcode scanner አለኝ። so you can buy this probably in a shop like you know I don't know 20-30 $, but I don't know በኢትዮጵያ ምናልባት ኢምፖርት ትንሽ ኤክስፔንሲቭ ስለሆነ so ምንድነው ማድርገው መጥቼ እዚህ ጋር
ከሰኮ በኋላ ባርኮድ የሚለውን ከፍታለኝ ከዛ what am I trying to do operations ጋር ገባለሁ so is it receive is it deliver so receive ከሆነ receive የሚለውን ከፍትና so barcode scanner የሚመጣውን አይተም ካምፓኒ ሪሲቭ ማድረግበትን ባርኮድ ካለኝ for example let's say I'm receiving this sorry so I'm receiving this item so I'll just do scan ያደርገዋል በእርግጥ the product that I'm using okay let me try and use this nice now you can see actually አይተሙን ዲሊቨር ወይ ደግሞ ሪሲቭ አድርጎልኛል ማለት so ከሪሲቭ ላይ ከነበሩት አይተሞች ይቀበልልኛል ማለት ነው so perhaps ሌላ አይተም እዚህ ጋር የቀረው wood corner የሚል አለ I'm not sure if I have printed that one out but you can see ከዚህ ጋር ቀጥታ ፒክ ለማድረግ እንጠቀምበታለን ማለት ነው so ኦፕሬሽኑ አውቶማቲክ ነው you don't have to manually configure ልታደርጉት የሚጠበቅ ነገር አይደለም ግን ለኦፕሬሽኑ ራሱ defined የሆነ ባርኮድ create እናደርጋለን ማለት ነው so you can see the source location destination location type like you know ቅድም እንዳልኳችሁ እነዚህ partner/vendor የሚላቸው these are virtual locations because ሁልጊዜም double entry ስለሆነ even ከቬንደሮቻችን like እቃ ስንገዛ ወደኛ አይተም አድ ሲያደርገው ከቬንደር ቀንሶ ወደኛ ያመጣዋል ማለት ነው even though we don't need to ያንን አይተም reconcile ባናደርገው ማለት ነው all right so this is the operations type you can create multiple you know operations like እነዚህ delivery slip ሊኖር ይገባል ወይ return slip so እዚህ ጋር return ሊኖረን ይችላል የሚለውን ኮንፊገር የምናደርገው እዚህ ጋር መተን operation typeዎች ውስጥ ነው ማለት ነው so I don't want to take too much time so we can create multiple operations within Odoo receiving delivering የመሳሰሉትን ማለት ነው so units of measure all right so you can come here and see እዚህ ጋር products attributes and units and packaging የሚላለን so you can see እዚህ ጋር you know ፕሮዳክቶቻችን ክሬት ስናደርግ ምን አይነት ፕሮዳክቶች አሉን ወይ ደግሞ ሁሉም ላይ አፕላይ የሚያደርግ ከዛ what's the unit name you know the quantity reference የሚለውን reference unit የሚለውን already ካለው ጋር ነው so it creates a ratio so for example let's say we are creating milliliter ወይ የሚባል ምናልባት ባይኖረንም it's a ratio of quantity ምንድነው 1000 milliliter is 1 ሊትር ነው ብለን ሴቭ እናደርገዋለን ማለት ነው so we are creating multiple units ማለት ነው so that the system break የምናደርግበት ቅድም እንዳልኳችሁ multiple units የምንጠቀም ከሆነ for procurement and for actually selling we can create packaging እና ደግሞ ዩኒቶችን create ማድረግ የምንችለው over here ነው ማለት ነው it's very simple and easy to understand all right finally there's reordering rule so what is reordering rule yeah so reordering rule ማለት reordering rule ማለት ምን ማለት ነው so inventoryችን ውስጥ let's say we have hundreds and hundreds of products so ሁልጊዜ regular የሆነ procurement even ቢኖረንም ምናልባት አንዳንድ እቃዎች ላይሸጡ ይችላሉ አንዳንድ እቃ ደግሞ እጃችን ላይ ያለቀ because we are not sure about the lead time ማችን ማናውቀው ከሆነ procure ለማድረግ ጊዜ ሳይኖረን አይተሙ እጃችን ላይ ያልቃል 2 ሳምንት ያለ ሴል እናሳልፋለን ማለት that's a wastage of resource so what we do with Odoo is product ጋር መተን we create a rule that says for example እዚህ ዴስክ አሁን ክሬት ላደረግነው reordering rule የሚላለን እዚህ ጋር መተን we'll create a rule that says okay ይሄ item this product which is let's say per item ነው define የምናደርገው let's say red is በጣም the one that goes a lot so red large ለሆነ item whenever ካለንበት ስቶክ let's say ከ24 በታች ካለኝ ሁሌ መግዛት ወይ ሪስቶክ ማድረግ ፈልጋለሁ because lead time በቂ ስላልሆነ ግን ደግሞ ፕሮኪር ሳደርግ of course በጣም ብዙ ደግሞ ፕሮኪር አድርጌ ማይሸጥልኝ እንዲሆን አልፈልግም so I need also an upper limit right so upper limit let's say it's 30 ነው so because I have actually 12 in inventory ምን ይለኛል it actually to order 18 order ማድረግ አለብህ ይለኛል so እዚህ ጋር there's like 3 በተን አለ ምንለው just so you know you can see the route and also the trigger እዚህ ጋር define ይደረጋል ማለት so trigger የምትለዋን automatic or manual ማድረግ እንችላለን so when it's auto ራሱ በየጊዜው trigger ይደረጋል manual ከሆነ ደግሞ ሁልጊዜ መታችሁ ራሳችሁ reorder የሚላል እዚህ ጋር operation ጋር reorderingoቻችሁን once a week
or once every time replenishment ስታደርጉ just replenish ነው የምትሉት ሁሉንም ጀነሬት አድርጎ አንድ ቦታ ላይ ያመጣል። if this is auto ግን what it does is now you can see like auto and once this is አንድ ጊዜ ብቻ ነው ማድረግ የሚጠበቅብኝ ካሁን በኋላ the system will automatically create it ምንድነው የሚያደርገው procurement RFQ ያዘጋጅልኛል request for quotation purchase ላይ ያዘጋጅልኛል ስለዚህ you can see ከሸምሱ መግዛት ምን አለብኝ a desk መግዛት አለብኝ which is 18 it calculates the difference ማለት ነው so it will account for the difference apologies so it will account for the difference and now it will create an RFQ of course you can aggregate it ይሄንን ኤርሚ ለፐርቼስ እንትን ጊዜ እንዴት አግሪጌት አድርገን ሁሉንም በፐርቼሶቻችንን አንድ ላይ እንደምናደርግ ያሳየናል ማለት ነው alright so reordering is very important so finally inventory valuation so inventory valuation is very important ምክንያቱም ምናልባት ግን we don't have necessarily the time so inventory valuation ትንሽ ኮንሰፕቱን ለማስረዳት ያክል ግን so Odoo ላይ valuation አለን which is basically ቅድም እንዳልኳችሁ monetary value አለው ይሄኛው አሁን ዲስከስ ያደረግነው አይተም which is ኢንቨንተሪያችን ውስጥ ያሉት እቃዎች በሙሉ some form of monetary value አላቸው አይደለ ስለዚህ እነዚህ ሞኔታሪ በገንዘብ የሚያወጡት እዚህ ጋር you can see actually 12 ብር ነው አማውንቱ ይሄ ነው ቶታል ይሄ ነው ግን ይሄ valuation የሚሰራው እንዴት ነው because ሶስት አይነት ሜተዶች አሉ with Odoo how you can create a valuation አቱም there's the standard price which is ምናልባት እዚህ ጋር በጣም ባጭሩ ለማስረዳት እዚህ ጋር ኮንፊግሬሽናችን ጋር ፕሮዳክታችን መጥቶ ቀጥታ ኮስቱን ወስዶ ቶታል ቫልዩ ማለት ኮስት ሲባዛ ሃንድስ ኦን እጄ ላይ ያለውን አማውንት አባዝቶ ያደርግልኛል ማለት ነው so it is the simplest way is per product defined ይሆናል so price ማለት እሱ ነው ስለዚህ let's say የ50 ብር ቃለኝ 10 ካለኝ 500 ብር ወርዝ ያለው ቃለኝ ማለት ነው the other way ግን average value costing ይባላል so this is a bit cost valuation this is it has to do a bit more for accounting it depends on how you also the kind of product that you have so the purchase price times the quantity plus purchase price times እያልን ከዛ ግን ለቶታል ኳንቲቲ እናካፍለዋለን ማለት ነው so ይሄ ምንድነው ብዙ ጊዜ ለምሳሌ አንድን ዋጋው በጣም የሚቀያየር እቃ ሆልድ የምናደርግ ከሆነ ሌትስ ሴይ በዶላር የምንገዛው እቃ በተለይ ለኢትዮጵያ ይሄ በጣም አፕላይ ያደርጋል ሌትስ ሴይ ላፕቶፕ እየገዛው ከሆነ አሁን የገዛውት ላፕቶፕ ተመሳሳይ ሊሆን ይችላል ተመሳሳይ እቃ ገዝቼ በአንድ ሳምንት ልዩነት የተለያየ ቫሉዌሽን ሊኖረን ነው ማለት ነው which means አሁን ከባለው current adjusted ሳይሆን ከፕሮኪርመንቱ ጋር adjusted የሆነ ሳይሆን አንዱን በ500 ነው የገዛውት አንዱን በ700 ነው የገዛውት ስለዚህ የትኛው ነው ትክክለኛው ቫሉዌሽን የሚሰራልኝ so the average ምንድነው የሚያደርገው ሁሉንም ፐርቼሶች ያባዛቸውና ከኳንቲቲው ጋር let's say በ100 የገዛውት ብዙ ከሆነ የ100ን በዛ ያለ ቮሊዩም ይሰጣል ማለት ነው ከዛ እሱን አድርጎ ዲቫይድ እንድናደርግ ያደርገናል so ሶስት አይነት ቤዚካሊ ቫሉዌሽኖች አሉ the same with FIFO ይሄኛው ኮስት ታይምስ ኦን ሃንድ ኳንቲቲ ወይ ደግሞ እጃችን ላይ ያለውን መልቲፕላይ አድርገን ወይ ደግሞ በመጀመሪያ በገዛ ነው ወይ ደግሞ መጨረሻ በገዛ ነው አይነት አድርገን በፐርቼስ ፕራይስ አድርገን ማግኘት እንችላለን ማለት ነው so multi step routing actually so we discussed it a bit so ቅድም እንዳልኳችሁ ከቬንደር ቀጥታ ወደ ስቶክ ሲሆን one ወይ ደግሞ one step ነው so ምናልባት just so you know so that you can see it በአይናችሁ ታይት is much better so configurationችን ጋር መተን sorry እዚህ ጋር ያለው ብንጠቀም ጥሩ ነው እዚህ ጋር መተን ሴቲንጋችን ጋር multi step የሚል አለን አይደለ so እቺኛዋን so you can see multi step and set warehouse routes የሚል አለ so እዚህ ጋር because we have grace የሚለው for example you can see receive then store two steps እነዚህ receive then store ከሆነ which basically is ከvendor stock so two step ከሆነ vendor input zone then stock then three step ከሆነ vendor input zone then quality check then stock ስለዚህ የትኛውን ስቴፕ እንደምትከተሉ ለዚህ ዌርሃውስ ለዚህ ቀጥታ አይተሙ የሚገባ ከሆነ one እንዳልኳችሁ two step ከሆነ ደግሞ ሁለተኛ ሶስት step ከሆነ ያኛውን እንከተላለን ማለት ነው so the same is true for the delivery የዲሊቨሪንም ሩሎች ክሬት ስናደርግ
ዋን ሊሆን ይችላል። ምክንያቱም ምናልባት ስፔሻሊ ማኒፋክቸሪንግ ጋር ካለ 3 ስቴፕ ዲሊቨሪ ኢዝ ኢምፖርታንት። ምክንያቱም ኳሊቲ ቼክስ ወይ ፓኪንግ ወይ ደግሞ እነዚህ አውትፑት ዞን ኤሪያዎች ይኖሩናል ማለት ነው። So what's the most important secret with Odoo inventory and actually in life as well? It is actually to keep it really, really simple. So the best practice with any system is all right. So the best practice is actually to keep it as simple as possible. So በጣም ብዙ የተወሳሰበ ሩሎችን ባስቀመጥን ቁጥር ኦፕሬሽናችንን sometimes slow ሊያደርግብን ይችላል። So just be mindful and always keep it simple ማለት ነው። I tried to use my time. Ermi, can you jump in? So we have questionዎችን እናስተናግድና ለቀጣይ ደግሞ አድቫንስድ የሆኑ ኮንፊግሬሽኖችን ስፔሻሊ ከቫሉዌሽን ጋር የተያያዘውን ኢን ግሬት ዲቴል ብናየው ጥሩ ይመስለኛል። ኤንድ ኦልሶ የባርኮዱን እንዴት ጀነሬት እንደምናደርግ እንዴት እንደምንሰራ ብናይ ጥሩ ነው። ሶ ጥያቄዎችን እናስተናግድና ኤርሚ ዲድ አይ ቴክ ሞር ታይም ዳን ከተሰጠኝ? አይ በዚህኛው ዙር እንዲያውም ፈጥነሃል። ከቨር ያላረካቸው ኤሪያዎች ካሉ ቴክ ዩር ታይም። ከጥያቄ ዋይዝ አይዘር ሊንክዲን ላይ ወይም ዩቲዩብ ላይቭ ላይ ድሮፕ እንዲያደርጉልን ስለሆነ ያ ጥያቄ ሲመጣ እኔ ፓስ አደርግልሃለሁ። እስከዛ ግን ኦልሞስት አንድ 15 ደቂቃ ስላለ እንደ ሪካፕም ከቨር ያላረካቸውም ኤሪያዎች ካሉ እነሱን እንትን ማድረግ ትችላለህ፣ ከቨር ታደርጋለህ። እንደ ማጠቃለልም አድርገህ ከዛ በኋላ መንካት አለብኝ የምትላቸው ካለ ከቨር አድርግ። ግን እየተከታተላችሁን ያሉ በድጋሚ ይቅርታ እንጠይቃለን። ቅድም ከነበረው ቁጥር ትንሽ አነስ ብሏል ሁለቱም ጋር ያለው አቴንዲ። ግን አሁን ያላችሁ ካላችሁ ጥያቄ ወይም ግልጽ ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ አስቀምጡልን፣ አይዘር ሊንክዲን ላይ ወይም ዩቲዩብ ላይ። ዳኒ ሪካፕ እያደረገ እንድታነሱ የምትፈልጓቸው ፖይንቶች ካሉ እየጻፉልን ነው። አንዴ እነሱ ጠርቀም ይበሉና ከዛ በኋላ አንተ ፋይናላይዝ ታደርጋቸዋለህ። 10 ደቂቃ ማክሲመም እሰጥሃለሁ። በዛ 10 ደቂቃ ውስጥ አንተ ሪካፕ አድርግ። ከዛ የተጠየቀ ጥያቄዎች በ5 ደቂቃ ማክሲመም በ10 ደቂቃ ውስጥ እንመልስና እንጨርሳለን ማለት ነው። ኦልራይት ፐርፌክት። ኦልራይት ሶ ምናልባት ትንሽ ጊዜ ካገኘው አይቀር ተወሰኑ ተቸውን ማድረግ መፈልጋቸው አይተሞች አሉ። ኦልራይት ምናልባት ይህንን ዴታቤዝ ብንጠቀመው የተሻለ ይመስለኛል ተወሰነ ዴታ ስላለው። ሶ አንደኛው የቫሉዌሽን ጉዳይ ነው። ሶ ቫሉዌሽን አክቹዋል ኢንፎርሜሽን ስለሆነ ቤዚካሊ ምን ማለት ነው ለአካውንቲንጋችሁ ውስጥ ኢምፓክት ያለው አይተም ስለሆነ የቱ ጋር ኮንፊገር እንደምናደርገው ነው። ሶ ሁለት ነገር ነው። አንደኛ ያለው ሊሚትራንሲ ሶ ባላንስ ሺታችን ጋር እንመጣለን። then for example asset current assetታችን ጋር እዚህ ጋር all journals የሚል አለ። alright let me try use alright current assetታችን ጋር መተን stock you can see stocks and contracts in progress የሚል አለ። sorry current assets no not this one. So current assets ጋር ያለን total investment cash in hand total assets let me try and see inventory. So there is a default account by Odoo ላይ የሚመጣ so we always have to actually define where it's like የቱ ጋር አይተማችን እንደምናስቀምጥ inventory current asset ላይ ያሉትን እነሱን በሙሉ ፊልተር አውት አድርገን we can have them in one place so that report ስናደርግ ምናልባት on a accrual basis ስለሆነ ባላንስ ሺታችን ላይ ያለው እነሱን በሙሉ in one place አድርገን ማግኘት እንችላለን ማለት ነው። so ከአካውንቲንጋችን ጋር directly linked ነው inventory. so it's very important. ምናልባት it's not a common trend በእኛ ሀገር ያው ኖሚናል ቫሉዌሽን ናቸው በብዛት የሚቀመጡት ግን ኤግዛክት የሆነ ፊገሮቻችን ካሉ እነዚህ ኮንፊግሬሽኖች ቅድም ያልናቸው አቨሬጅ ቫሉዌሽን ፊፎ ቫሉዌሽን የሚለው አክቹዋሊ ኢምፓክት ይኖረዋል ማለት ነው ባላንስ ሺታችን ላይ።
ስለዚህ we always have to be careful on how we do those configurations. The next thing I want actually to touch on ከባርኮድ እና ከፓኬጂንግ ጋር በተያያዘ ነው። so with Odoo of course we can always have multiple packaging let's say ከአንድ በላይ ፓኬጂንጎች ሊኖሩን ይችላሉ ወይ ደግሞ ባች እና ዌቭ ክለስተር ትራንስፈሮች ሊኖሩን ይችላሉ። so እነዚህም በትንሽ ዲቴይል ብናያቸው ለወደፊት ጥሩ ነው፣ ጠቃሚ ይመስለኛል። እዚህ ጋር ምንድነው ባች ወይ ደግሞ ዌቭ ክለስተር ትራንስፈሮችን አክቲቬት ስናደርግ መልቲፕል ኦርደሮች ሲኖሩን ወይ ደግሞ መልቲፕል የሆኑ ዲሊቨሪዎች ሲኖሩን ሰርቲን ክራይቴሪያዎችን ክሬት አድርገን ፎር ኤግዛምፕል ካሪየር ሊሆን ይችላል ወይ ደግሞ ይህንን ዲሊቨሪ የሚያደርስልን መኪና ወይ ደግሞ ሰፈር በኢትዮጵያ ኮንቴክስት ደግሞ በሰፈር ኦር በኤኒ ክራይቴሪያ ስታብሊሽ በምናደርገው ክራይቴሪያ አንድ የሆነ ባች 1 ባች 2 እያለን ትራንስፈሮችን ክሬት እንድናደርግ ያደርገናል ማለት ነው። so you can activate it እዚህ ጋር መተን let me just save it then operations ጋር ብንመጣ አሁን yes ኤርሚ ያዩኝ ነው። all right now you can see operation ጋር bash transfers and wave transfers የሚል alternative ይኖረናል ማለት ነው። so bash transfers ጋር ብንመጣ now you can see እዚህ ጋር አዲስ new ወይ ደግሞ bash transferዎችን create ማድረግ እንችላለን ማለት ነው። so ምናልባት this is an empty database let me so bash transfers actually manually ነው የምንሰራው basically with Odoo automate የምናደርግበት ሜተድ ቢኖርም just ለኢንቨንተሪ ማኔጀሩ let me do this activation እዚህኛው ዳታቤዝ ላይ so ሴቲንግስ ጋር መተን ባች ወይ ደግሞ ፓኬጂንግንም በዚህ አጋጣሚ ለማየት ባች and wave clusters የሚለውን ሴቭ እናደርጋለን። so operations ጋር መጥቼ ምን ማድረግ እችላለሁ? yes alright so apologies I message የገባልኝ ነው ግን ከማን እንደሆነ አንደርስታንድ አላደረኩም። alright so ባች ትራንስፈሮቻችንን alright so ባች ትራንስፈሮቻችንን ክሬት የምናደርገው ኦፕሬሽንስ ጋር መተን ባች ትራንስፈር እንላለን። so now you can see automatically actually እዚህ ጋር in progress የሆኑ ባች 1 ባች 2 ብሎ ፒክ ያደረጋቸዋሉ or we can come and create new አዲስ ባች then we call it Michelle then for example receive ነው ወይስ delivery ነው የሚለውን ፒክ እናደርጋለን። for example delivery ከሆነ በባች ማድረግ የፈለግነውን ስፔሲፊክ ስኬጁል ዴት እናወጣለታለን። let's say it could be tomorrow or the day after ከዛ በኋላ እዚህ ጋር ያሉትን አደር ላይን ስንል ምንድነው የሚያደርግልን? ኦልሬዲ ሬዲ የሆኑ ትራንስፈሮች በሙሉ አንድ ላይ መርጅ ያደርግልናል። so እዚህ ጋር you can create multiple ክራይቴሪያዎች effective date deadline ባክኦርደር እነዚህ ነገሮችን በሙሉ ፒክ እናደርግና እዚህ ጋር so let's say 1 3 4 5 ዲሊቨሪ ምክንያቱም እያንዳንዱን ዲሊቨሪ ማኑዋሊ ሁሉንም ማድረግ it's a bit difficult አይደለ? ስለዚህ ምንድነው የምናደርገው ይሄንን ፊገር አውት የምናደርገው ምንድነው እዚህ ጋር ያሉትን አክቲቬት አድርገን እነዚህን ዲሊቨሪዎች በሙሉ it could be again different ክራይቴሪያዎችን በሙሉ ሰሌክት አድርገን ምን እናደርጋለን? ሰሌክት ስንለው it brings it into one place ማለት ነው። ስለዚህ እነዚህ ዲሊቨሪዎች በሙሉ አንድ ቦታ ላይ ይመጡልናል ማለት ነው። ስለዚህ ይሄንን አሁን like can just put it confirm ማድረግ እችላለሁ። so ለሚሼል አሳይን ይደረጋል። እነዚህን ዲሊቨሪዎች
አንተና ሃንድል የምታደርጋቸው ብሎ ለሱ አሳይን ያደርገዋል ማለት ነው። so you can see this is actually የተወሰኑት ዌቲንግ ላይ ናቸው። I can remove them. let's say ሬዲ የሆኑትን ብቻ ዲሊቨር አድርግ። so let's call it batch 003 or 004 ብሎ ክሬት ያደርግልናል ማለት ነው። ስለዚህ በባች ነው ትራንስፈር። so እያንዳንዱ አይተም it could be a bit tedious እያንዳንዱን ዲሊቨሪዎች አንድ ባንድ ማድረግ። ስለዚህ ምንድነው ኦዱ የሚያደርግልን እንደዚህ ባች ወይ ደግሞ ዌቭ ትራንስፈሮችን ክሪኤት ማድረግ እንችላለን ማለት ነው። so basically a wave ምንድነው it's actually a higher form of batch transfer ማለት ነው to be honest. so ብዙዎችን ሁሉንም በኦርደርድ ፎርማት አንድ ላይ አድርገን ለመላክ የምንጠቀምበት ነው። so usually ግን batch transfers are really helpful። በጣም ብዙ ዲሊቨሪ ቮሊዩም ካላችሁ you can ወይ ደግሞ ብዙ ዲሊቨሪ የሚያደርግልን ኢንቲቲ ካለ let's say you know ቄራ or ሜክሲኮ የሆነ ከሆነ ዲሊቨሪ ያለው ፋብሪካ let's say ቃሊቲ ከሆነ ያለው ለሜክሲኮ የሆኑትን ዲሊቨሪዎች I can create them and filter out አድርገን በባች ትራንስፈር በአንድ እንዲሄዱ እናደርጋለን ማለት ነው። so now ዲሊቨሪ ኦርደራችን ጋር ምን ብሎ ይመጣልናል 3 batches ብሎ ይመጣልናል ማለት ነው። so that when I see it እነዚህ በሙሉ ባች ትራንስፈሮች አንድ ላይ ሆነው ይመጡልናል ማለት ነው። so that I can print the labels ሁሉንም አንድ ላይ I can put it in a pack ሁሉንም ደግሞ አንድ ላይ ሌብል ማድረግ ካለብኝ put in a pack የሚል ኦፕሽን አለኝ ማለት ነው። so I can put it in a pack and print አድርገን መስራት እንችላለን ማለት ነው። ኦልራይት ኤርሚ ጥያቄ ልከልኛል። አንድ ጥያቄ ወይስ ሁለት ጥያቄ ሼር ተደርጓል ይመስለኛል። ኦልራይት ስቶክ ቫሉዌሽን ኮንፊግሬሽን የሚላል። ኦልራይት ሶ ስቶክ ቫሉዌሽን ኮንፊግሬሽን ኦልራይት ሶ ስቶክ ቫሉዌሽን ኮንፊግሬሽን የምንሰራው ፕራይመርሊ የአካውንቲንግ ኮንፊግሬሽን ነው። ሶ እዚህ ጋር መተን ሴቲንግስ የሚላለን ሶ አውቶማቲክ ቫሉዌሽንን አክቲቬት ማድረግ አለብን። ራይት yes so automatic accounting የሚል አለ እዚህ ጋር ስቶክ ቫሉዌሽን so እችኛዋን አክቲቬት እናደርጋለን መጀመሪያ። so now stock valuation account ብሎ ያስመርጠናል ማለት ነው። ቅድም actually እዚህ ላይ ምናልባት ያጣ ነው ለዚህ ይመስለኛል ስቶክ ቫሉዌሽን የሚለው የትኛው አካውንት ውስጥ ነው እንዲቀመጥልን የምንፈልገው የሚለው ነው። so ምናልባት usually stock valuation የሚል stock valuation የሚል አለ consumable decrease increase so usually let's try and see stock valuation የሚል so የለንም ግን we can create that account ካስፈለገን እዚህ ጋር መተን አካውንቱን ክሬት እናደርጋለን ማለት ነው። so ያ አካውንት መጀመሪያ አካውንቲንጋችን ላይ ሊኖር ይገባል ማለት ነው። ስለዚህ እዚህ ጋር መተን let's say let's call it stock just አንዱ ወደ አንዱ አካውንት እናስገባውና for now I'm not really sure yeah inventory valuation ላይ ስላለ let me just say sorry ዲፎልት አካውንት ክሬት እያደረግንለት ነው። sorry so stock let's just use this account for now. so stock input account ይኖረናል። input ምናልባት እዚህ ጋር actually define ማድረግ ብንችል ጥሩ ይመስለኛል። so let's call it 1000 you know 1000 stock so let's just create this one. so stock valuation code create እያደረግነው ነው። tags allow journals so let's just connect this one to our bank or actually ሁሉንም አንድ ላይ ማድረግ ብንችል that would be nice. let me just save it. so stock input ደግሞ ይኖረናል። ስለዚህ የሚመጡት አይተሞች የሚቀመጡበት ደግሞ ይኖረናል። output ወይ ደግሞ ኢንፑት አካውንት ሊኖረን ይችላል። ስለዚህ ኢንትሪም አካውንት በመሃል ላይ ደግሞ ክሬት ማድረግ እንችላለን። so we can define እነዚህን አካውንቶች let me just use this one for now and እነዚህን ኮንፊግሬሽኖች አውቶማቲክ አካውንቲንጋችን ውስጥ አክቲቬት ካደረግን በኋላ ነው ኢን ኮንፊግሬሽን የምናገኘው።
ሴቭ እንለዋለን ማለት ነው። ሶ አንድ ይህንን ሴቭ ካደረግን በኋላ the next thing that we have to do is we have to go to the inventory and it has to be defined per product category. It's not defined per product ሳይሆን per product category ነው ዲፋይን የምናደርገው ማለት ነው። so let me just come here and product category. So you can see እዚህ ጋር expenses, sailable, every ብዙ ዲፋይንድ የሆኑ ካታጎሪዎች አሉን እዚህ ጋር። ስለዚህ let's say let me just use አንዱን for example let's say sailable የሚለው ላይ so እዚህ ጋር መተን inventory valuation የሚል አለ። then there's a costing method ቅድም ዲፋይን ያደረግነው ስታንዳርድ ፈርስት ኢን ፈርስት አውት አቨሬጅ ኮስቲንግ። ስለዚህ እነዚህ ፕሮዳክት በዚህ ካታጎሪ ያሉ ፕሮዳክቶች በሙሉ ዊል ጀስት ዩዝ ስታንዳርድ ፕራይሲንግ ወይ ደግሞ ዩዝ አቨሬጅ ኮስቲንግ ብለን ዲፋይን ማድረግ እንችላለን ማለት ነው። ስለዚህ ምናልባት እነዚህን ፈርስቲን ወይ ደግሞ ማናል አውቶሜትድ የሚለውን ዲፋይን አድርገን ከዚህ ውስጥ ነው ሲስተሙ ፒክ የሚያደርገው ማለት ነው። እዚህ ጋር ፎር ኤግዛምፕል we have 44 products so you can see እነዚህ በሙሉ ዲፋይንድ ናቸው ማለት ነው። ስለዚህ ኮስቲንግ ሜተዱን እዚህ ጋር ነው ዲፋይን የምናደርገው። it's per product category not per product. Ermi? Yes, Dan. alright ሌላ ተጨማሪ ጥያቄ ልካልኛል ወይስ? ያው ሁለተኛውም ጥያቄ ከዚሁ ጋር ተመሳሳይ ነው። ግን አይ ቲንክ ኢንቬንተሪ ቫሉዌሽንን በደንብ ስለነካው አሁን ከጥያቄ ላይ ቅድም ገረፍ ስለተደረገ በቂ ነው ብዬ አስባለሁ። በአንተ ሳይድ የቀረ ነገር አለ? not really so more advanced የሆኑ እንትኖች ይኖራል ስፔሲፊክ የሆነ በኢትዮጵያ ኮንቴክስት አይ ቲንክ አክቹዋሊ በኢትዮጵያ ኮንቴክስት ከኔ አንተ የተሻለ ዲፋይን ታደርገው ይመስለኛል። ምክንያቱም የነዚህ ቻርትስ ኦፍ አካውንት ኢትዮጵያ ውስጥ ያሉ ስታንዳርዶች ምናልባት አሁን ፊዚካል ሎካላይዜሽን ስንሰራ በቅርቡ ሎካል ሆኖ በኢትዮጵያ ኮንቴክስት እንዲመጡ አሁን እዚህ ጋር አይ ቢሊቭ እዚህኛው ዴታቤዝ ላይ ያለው የፊዚካል ሎካላይዜሽን ኢዝ የቤልጅየም because it works best የቤልጅየም ፕሮዳክት ስለሆነ I just normally use የቤልጅየምን ለሬፈረንስ እና for simplicity sake but of course like የኬንያ or ምናምን ብንጠቀምም እነሱ ቻርትስ ኦፍ አካውንቶች አሉ። ምናልባት የኢትዮጵያ ስታንዳርድ የሆነ አለ አሁን አሲፍ ነው ለስቶክ የምንጠቀመው አካውንት ያው ከረንት አሴትን ያው just generically current asset እንጠቀማለን ግን ስፔሲፊክ አካውንት አለ ከካታጎሪ አልፎ I'm not really sure ግን እሱን መጠቀም ምንችል ይመስለኛል። alright so pretty much በእኔ በኩል ይህን ይመስላል። of course inventory እንግዲህ it's a one part of operation. It works hand in hand with your accounting and also it works hand in hand with your other like applications like procurement and sales. ምክንያቱም ሁሌም ሴልስ እናደርግ አይተሞች ሲገቡ ሲወጡ እነዚህ ነገሮች በሙሉ የእናንተን ኦፕሬሽኖች አፌክት ስለሚያደርጉ we have to be careful in doing the configurations. Again, we will also give you a bit of a manual after probably like a week or two that we are working with ከቲማችን ጋር ምናልባት አማርኛ ትራንስሌሽን ካለው then we'll go with that. Okay. Thank you በጣም ዳኒ። alright thank you ኤርሚ በጣም አመሰግናለሁ። በጣም እናመሰግናለን። እንግዲህ እየተከታተላችሁን ላላችሁ መጀመሪያ ላይም እንዳልነው ግንዛቤ ለማስጨበጥ ነው ኦዱ ምን ፈንክሽናሊቲ ያሉት ሃይላይት ከመስጠት አንፃር ወይም የሆነ ኢንላይትድ እንድትሆኑ ኢንሳይት ከመስጠት አንፃር ነው ይሄንን ስናደርግ የነበረው። ስለዚህ ያው አንዳንድ ትሪኮችንም ሲያሳያችሁ ነበረ እንዴ ምን ማድረግ እንችላለን ኢዚሊ ፍሪሊ ኦዱን አስነስተን 15 ቀንም ይሁን whatever ያኛውን እንዴት መጠቀም እንችላለን የሚለውን ስላሳየን አሁን እሱ ሲያደርግ ያው ኦሬዲ እነዚህ ቪዲዮዎቹም ዩቲዩብ ላይም ሊንክድኢን ላይም አቬለብል ስለሚሆኑ ፓውዝ ፕሌይ ያደረጋችሁ ኢዚሊ እንትን ማድረግ ትችላላችሁ ኢንተራክት ማድረግ ትችላላችሁ። ይህ ሁለተኛው ዌቢናር ሴሽናችን ነው።
በድጋሚ ዳኒን እጅግ አድርገን በጣም ማመስገን እንፈልጋለን። ቀን ሙሉ ስራ ላይ ውሎ ወደ ቤት ሳይገባ ነው ከዛው ከኦፊስ ነው የዌቢናር ሴሽን ጆይን ያደርገው እና ኢኒሻሊ መጀመሪያም የዚህን የዌቢናሩንም ሀሳብ መጀመሪያ ከቢኒ ጋርም ከመጀመራችን በፊት ሼር ስናደርገውም ፈቃደኛ ነበር። ፈቃደኛም ብቻ ሳይሆን ደስተኛም ነበረ እንደዚህ ኮላብሬት ለማድረግ ሄልፕ ለማድረግ እና አምሽተ አድካሚ ቀን ነው ያው የመጀመሪያውም ቀን ነው ሰኞ እና ስለተገኘልን በድጋሚ እናመሰግናለን። ስለዚህ ይቀጥላል ይሄ ሴሽን አይዘር ኔክስት ሴሽን ለሶስተኛው ዌቢናር ላይ ወይ ማኑፋክቸሪንግ ሊሆን ይችላል፣ ፐርቼዝ ሊሆን ይችላል። ግን ከመጀመሪያውም ጀምሮ ስንል እንደነበረው ኦዱ ሞጁላር ፎርም አለው። ግን እያንዳንዱ ሞጁሎች ደግሞ ኢንተግሬትድ ናቸው። አሁን ዛሬ ኢንቬንተሪ ላይ ሲያወራ እንደነበረው ሪሲፕት ከፕሮኪውመንት ከፐርቼዝ ጋር እንደሚገናኝ፣ ዴሊቨሪ ከሴልስ ጋር እንደሚገናኝ፣ ከዛ እንመጣለን ደግሞ ፕሮዳክሽን ማኑፋክቸሪንግ ላይ ደግሞ ስንመጣ ዋቴቨር ይሄ ቅድም ከሮት ጋም ዳኒ በተደጋጋሚ ሲያነሳ ነበር እና ይሄ ዋን ስቴፕ ማኑፋክቸሪንግ ቱ ስቴፕ እያለ እያንዳንዱን ይሄ ቢልድ አፕ እያደረግን በቂ እውቀት ያለው ፕሮፌሽናልስ ኮሚኒቲ ኢንዱዘርስም ሊሆን ይችላል ያንን መፍጠር ነው የምንፈልገው። ያንን አዌርነስ እያሳደግን መሄድ ነው የምንፈልገው እና ያ አቅም ደግሞ አለው ኦዱ። ስፔሻሊ በእኛ ሀገር ኮንቴክስት ያንን ነገር ሎካላይዝድ አድርገን መሬት ማውረድ ብንችል ትልቅ አቅም አለው። ለዛ ደግሞ የሚችል ኮሚኒቲ ያስፈልጋል፣ ኢንላይት እንዲሆነ ፕሮፌሽናልስ ያስፈልጋል እና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እንግዲህ ላይቭ ላይ ያላችሁ አንድ ጊዜ ሁላችሁም ካላችሁበት ዳኒን ቴንኪው በሉልኝ። በድጋሚ እንደምናገኘው ተስፋ እናደርጋለን። በደንብ ዲቴል ደግሞ እየገባን ስንሄድ አሁን ገና ይሄ መጀመሪያችን ነው። ስፔሻሊ ዛሬ መቆራረጦች ነበሩ። ላስት ታይም ደግሞ ወተርማርኩ በስቶብን ትንሽ ስንቸገር ነበረ። ያው እየቀጠልን ስንሄድ እነዚህን ነገሮችን እያረምን እንሄዳለን። ብዙ ሪያክሽኖች እየመጡ ነው። ወይ ላይ ሊንክዲን ላይቭ ላይ ካለ ይታያል። እንግዲህ የሁላ ሰው እናመሰግናለን እያለ ነው። እንግዲህ ውለታ መላሽ ያድርገን ባንልም የበኩሉን ግን እየተወጣ ነው። ቴንኪው በጣም ሾርትሊ ሰርድ ዌቢናር መቼ እንደሚሆን እናሳውቃለን። ፋይናል የምትለው ነገር ካለ አንድ 2 ደቂቃ ልስጥህና እንጨርሳለን። No, I don't have much to add. Thank you betam for inviting me. Honestly, this is more Lani initiative. It's very good. Damu ለወደፊት I hope you will invite more partners ሌሎችንም በአንተ ኢንዱስትሪ ያሉ ኢትዮጵያ ውስጥ ያሉ ስፔሻሊ ከዛም ደግሞ አልፎ ኢስት አፍሪካ ላይ ያሉ ይህን ነገር ከአንተ ጋርም ዲስከስ አድርገናል የተወሰኑ የሌላ ሀገር ኤክስፒሪየንስ ምንድነው ታንዛኒያ፣ ኬንያ፣ ሳውዝ አፍሪካ ምናልባት ከነሱ ጋር ደግሞ ያለውን ነገር ኤክስፒሪየንስ ሼር መደራረጉ ሞር ይሄኛው ኦፍኮርስ በጣም ፎርማላይዝድ የሆነ ትሬኒንጎች፣ ቪዲዮዎች፣ ቱቶሪያሎች ስላሉን እነዚህን ደግሞ ሞር ዲስከስ ለማድረግ ኢንዱስትሪን ለማስፋት ደግሞ ዋትስ ሆልዲንግ አስ ባክ የሚለውን ደግሞ የምናወራበት ሴሽኖች ይኖራሉ። ጀስት ላይክ ፒውርሊ ፋንክሽናል ነገሮችን ብቻ ሳይሆን እንደዛ ፓነል አይነት ነገሮች ይኖራሉ የሚል ትልቅ ተስፋ አለኝ። ኤርሚ ያው በተወሰነ ስላወራኸኝ I support your vision, I encourage you። በጣም በርታ። It's been really great እና ደግሞ ትልቅ ኢኒሺዬቲቭ ነው የወሰድከው። I'm sure አሁን ላይ ባይሆን after few years አሻራክ በጣም ትልቅ ነው የሚሆነው both in Ethiopia and in Africa እና thank you for inviting me. I'm very happy to be a part of this. ጨርሻለሁኝ። ተባረክ። ያው እንግዲህ እንቀጥላለን። ሰርድ ዌቢናርን ሾርትሊ እናሳውቃለን መቼ እንደሚሆን። ሁኖስ ዳኒ ሊሆን ይችላል፣ ፎሬነር ሊሆን ይችላል፣ ወይም አይዘር ዋን ኦፍ ዘ ፓርትነርስ ሊሆን ይችላል። ግን የተወሰኑ ኢን ማይንድ ላይ ያሉ ሰዎች አሉ። እንዳልኳችሁ አብራችሁን ኢንጌጅ ካደረጋችሁ ቢዝነስ ኦነሮች ልትኖሩ ትችላላችሁ። ፈርስት ዌቢናር ላይ በነበረን ከአንድ ቢዝነስ ኦነር ጋር እንዲያውም እያወራን ነበርና ኒድ አለ፣ ዲማንድ አለ። ስለዚህ ያንን ዲማንድ ደግሞ እኛ እየተረዳዳን እውቀታችንን ፕራክቲካል እያደረግን ስንሄድ ስፔሻሊ ኦን ሃንድ ያላቸውን ሰዎች ኢንቫይት እያደረግን ኮላቦሬት ማድረግ ስንችል፣ ሼር መደራረግ ስንችል ያን ነገር በደንብ ማክሲማይዝ ማድረግ እንችላለን እና ስቴይ ቲዩንድ ነው እንግዲህ የምንላችሁ። በሚኖሩን ሴሽኖች ላይ ኢንጌጅ አድርጉ። ጥያቄ ካላችሁ ጠይቁ። አሁን ለምሳሌ ዛሬ ተቻክለናል፣ መቆራረጦች ነበሩ። ቼክ እያደረጋችሁ ጥያቄ ቢፈጠርባችሁ ወይም ክሊር ያልሆነ ነገር ቢፈጠርባችሁ ኮሜንት ላይ ሊንክዲን ላይ ፖስት አድርጉና ሜንሽን አይዘር እኔን ወይ ዳኒን ሜንሽን ብታደርጉ
ባየነው ሰዓት ያንን ለመመለስ እንሞክራለን። በድጋሚ በጣም አድርገን እናመሰግናለን። መልካም ምሽት ይሁንላችሁ። ድጋሚ ጥያቄ ካላችሁ በየትኛውም ፕላትፎርም ልትጠይቁን ትችላላችሁ። ዲኤም እኔ ጋም ዳኒ ጋም እንትን ማድረግ ትችላላችሁ፣ ማስቀመጥ ትችላላችሁ። ጥሩ ጊዜ እንደነበረን ተስፋ እናደርጋለን። እንግዲህ በርቱ፣ ደህና ደሩ። መልካም ምሽት ለሁላችሁ።